سلام سلام ወደ መስራቅ ለነር ነው ልጅ ተከተለውቻ ይቻማች ባሱ ሰገው ድሬዳዋ ነው ምክን ህዝቡ ያለሽ ተተቀበተ ደስ ሲላልኳችሁ እዚህ ምን አስላላችሁኝ ነው መመጣ ያለው ደሞ ሞዳታለ ስላላችሁኝ ደስ ብሎኛል በጣም ሞዳችሁ አገሮች ናችሁ መስራቅ ወልታችን ማርክ نات مان كوت فلفل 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 سمتر انا كمر امريا امر حرر وتو قولو ايجي بطر سات موكر فرال نهارن يا الفرا ام بس ايه لا لا بقى ايه نو مياس فلقو جاكي فلفل ونيا موري سميرا عالج انا قمر انا قمر عالج قمر فوتو ساسبنسي بفوچات نه اندارا دارج بفوچات نه متقاتل فوتو كا ساسبي ايه فوتو كا ፊልፊሉ ና በእናት ሰው እየጠበቀ አይደለም ለሰው ክብር አይኖርም ምን ነውሳ እንግዲህ አስቆመሻ መጫወታው ምን ነው በእናት በጣም በጣም አዝነብ ነበር ያዘው እስቲ ይሄን ያዘው እንጨት ላይ ያለው በሰነ ስራ አዎ ጎበዝ ኤክሰለንት ይቀራል ገና ነው ጫወታው ገና ነው yes ደናቸው አማኑ ሁልሸጋ መርሃባ እንቀጥላለን ዛሬ ዛሬ በሃየ ምሩ ነው እንቀጥለው ምክንያቱም እዚህ አካባቢ ሶማሌው ምናም ሃየ ነው እኔ መርሃባ የወሎን መርሃባ ነው ለምርኩት እንግዲህ መርሃባም ሃየም ይያልን እንቀጥላለን ያው በጣም እንደሞ ዳፍ ታቃላችሁ ሰብስክራይብ ማድረጋችሁን አትርሱ ፍቅር ሰላም ለእናት ሀገር ኢትዮጵያ አብረን ቁርስን በላለን አብረን ቀናችን እንጀምራለን አጫጭ ገብተናል ገብተናል አሊያ በባጃጅ ነው የገባነው በምንድን ነው የሚባለው ይሄ ምንድን ነው የሚባለው ባጃጅ በፎርስ ባጃጅ ነው የገባነው ይታያቸው ምን ያላል ይሄ ባጃጅ ያላችሁ አረሪና ገና መብራቷ ማልጠፋ በድሪ በሪ ይባላል ይሄ ስጉዳጥ ይበሪ እነዚህ አምስቱ የሐረር በሮች ነው እና አምስቱ የሐረር መግቢያዎች ነው አርጎቢ በሪ ያለላችሁ በዚህ በኩል አሱሚ በሪ አለ በዚህ በኩል እሺ በዚህ በኩል አስማዕዲን በሪ አለ አምስት አረር አምስት በሮች አሏት አምስት አቅጣጫዎችም አሏት ይባላል አምስቱን አቅጣጫዎች እነት ለመናገር አይ ቲንክ ሶስት ነው ማቀው መሰለኝ እኔ አምስት በሮች አሏት አዱ አረር መግቢያ አምስት አቅጣጫዎች አሉ ያው እዛ ጋር የምታዩት ደሞ ትልቁ የሐረር መድኃኔዓለም ቤተክርስቲያን ነው ያው ላይ ከና ታቋታላችሁ 44 እን ታቋታላችሁ ታቋታላችሁ 44
ምግባችን ደርሷል ይላል አባቴ። ታያችኋል ካሜራዋችን ስብርብር ያለችው እዛ ጋር ይፈጠፈጥኳት የዛሬ 4 አመት። ለይወላችሁ የጃሚያ መስጂድ ነው እዚህ ጋር መጣው። አያችሁ ነው ያያችሁት መስጂድ ጃሚያ መስጂድ ይባላል። ትልቁ የሐረር መስጂድ ነው። በቱርኮሽ ታድሷል። ለይወላችሁ የሐረር ወዳ ጋር ነው። የሐረር የባህል ቤት ነው። የባህላዊ ሙዚየም ነው ሐረር ላይ። ሐረሪና እንዴት እኮ እንደመጣው እዚህ ያለው ከለር ይታረ እንዴት እንደሚያምር ፎቶ ልነሳ ካለ። This is crazy guys. This is crazy. የምሬ ነው በጣም ነው የሚያምር ፎቶ ለመነሳት። ይሄ ፎቶ ለጋብዛ ሐረሪና በዚህ ሁሉ ከረር ታጅባ እየተሽከረከረ ነው እንግዲህ። አርጎቢ በሪ ያርጎቢ ማለት ያርጎባ በር መግቢያ ማለት አርጎቢ በሪ ነው። ይሄ ያው ከሄ ካረር ግቢ ወጭ ነው ማለት ነው። እንት ያው ዛጋ መስጊድ አለላችሁ፣ ዛጋ መስጊድ አለላችሁ፣ ወደዛ ጋም ሌላ መስጊድ አለ። ሐረር እንደምታቋት ሐረር ግቢውስ ብቻ 86 እቺን መታከል መስጊድ ግቢውስ ብቻ 86 መስጊዶች አሉ። ግቢውስ ካሉት ትልቁ የነገርኳችሁ ጃሚያ መስጂድ ነው። ተቀባጥ ያው በዚህ ነው። አራባ ስንት ነው? ሄድ ሄደ ተለይ አልቆመም ራሱ ከፈላላ ላይ ምን አላለኝ ሄደ በቃ። አይ ያረር ሰው አሁን በፔጆት ነው ምን ሄደው እንዴ ወደፊት። አራባ መርሃባ ይወላ ፔጆት ፎሮፎር ትባላል እቺ የድሮ መኪና ነች። የድሮ የፈረንሳይ መኪና አጣቃላችሁ። ፈረንሳይ ተጽዕኖ አላት እዚህ ከተማ ላይ። አው ጣሊያንም የሆነ ጊዜ ጀማምራት ነበር። ግሪኮች ነበሩባት፣ ህንዶች ነበሩባት፣ አረቦች ነበሩባት፣ ቱርኮች ነበሩባት። በጣም የብዙ እንትኖች እንደው ዝም ብለው ያረሪና ማነ ምንድነ ከየትነ ወዴትነ ማትባልበት ላይፍን ብቻ ምትኖርባት ከተማ ነች ሐረር። ይቻማች ወዳቻለሁ ባይዘው እምትመለከቱ ያረር ሰዎች የድሬዳዋ ሰዎች በጣም ነው ወዳቻለሁ። መሪዋ ቶዮታ ነው። አ መሪዋ ቶዮታ መኪናዋ ሞተሯ ምንድነው? ፔጆ ፔጆ ነው። አልተቀየረላት አልተቀየረም። ፔጆ ትባላል። ፔጆ ብራዘር እንዴት ነው ላይፍ ሐረር ላይ? ላይፍ ያው እንደምታየው ነው። በርጫ ካለ ሁሉ ነገር አለ። በቃ ምን አለፋ በርጫ ካለ ታዲያ ትቀማለህ ነው? አዎ እዚህ ቀራለ እንጂ በርጫ ይቀራል ነው ጤፍ ይቀራል እንጂ በርጫ ይቀራል ነው ተበላችኋል። ካልተቀማማ ጸብ ነው። ከስድስት ሰዓት በኋላ ጸብ ነው። ማንኛውም ራስ ሆቴል ደርሰናል። ማነው ስም? እኔ እንዳለ ባላ እንዴ። ይመችህ አባቴ። በጣም በጣም አጥጋ አመሰግናለሁ አባቴ። ጋይስ ለቤቴ 16 ኪሎ ብርድ ልብስ ገዝቻለሁ። 16 ኪሎ 16 ኪሎ ብርድ ልብስ እንግዲህ ሐረር 5 በሮች አሏት። ዛሬ ከ12 ሰዓት ሲባል ይዘጋ ነበር ይሄ ከተማ ሙሉ በሙሉ። ማማዎች ነበሯት። በማማዎች ሰዎች ይጠብቃሉ። ማታ ላይ ጅቦች የሚገቡበት በር አለ። ያው ቀን የተዋለውን ቆሻሻው ምኑ ጅቦች እንዲያጸዱት ማለት ነው። ያው ለመኪና የተሰራ በር ነው እንጂ ዋነኛው በር ይሄ ነው። ይሄ አያችሁት የዩኒስኮ ቅርስ መሆኑን። እንኳን ደህና መጡ የሐረር ደጎል በግንብ የታጠረ ይላል። ጥንታዊት ከተማ ዓለም አቀፍ ቅርስ በ2004 በፈረንጆቹ ነው የተመዘገበው። የዩኒስኮ ቅርስ ነው። ይሄ ምን በር ነው? ምን በላና በላና ምንድን ነው? አጎበር እናና አርጎቢ በሪ ነው በሪ ነው አሱም በሪ ፈላና በሪ ያው እየጣሙ ነው። ምን መልእክት አላችሁ? መልእክት የለም። ምንድን ነው መልእክታችሁ? ይታደስ። ያው እዛ ጋ አሱም በሪ አሱሚ በሪ አሱሚ በሪ ከአምስቱ በሮች ውስጥ አሱሚ በሪ አንዱ ነው። ይኸው ጫቱን ይዩት። ይሄ የምን ጫት ነው የሚባለው? ኤረሮ ኤረር ጫት አቦ ፈሪስካን ነው አባቴ እ ፈሪስካን አለ አውዲ እመርኩሌ ጫቱ ስሙ ነው
ስሙ አገሩ ነው የግጫቱ ዳሎታ ይባላል ዳሎታ አናው ገለምሶ በለጬ ምናምን የሚባል አቃለ ዳሎታ አለው ጫት ቀያለው አላቀም እንግዲህ እኔ ቃሚ አይደለሁም የሆነ ሆኖ ይሄው አስሱሚ በሪ ላይ ነው በዚህ በኩል ሌላ አቅጣጫ አለ በዛ በኩል ሌላ አቅጣጫ አለ ይሄ በአፍሪካ ደረጃ የመጀመሪያውና ብቸኛው የግል ሙዚየም ነው። ይሄ የደጃዝማች ተፈሪ ሀረር ገዢ አውራጃ የሳቸው የጫጉላ ቤት እንደነበር ይነገራል። ይሄ ቤት እነዚህ የቁርአን ናቸው፣ ቅዱስ ቁርአኖች ናቸው እንዳለ የከዛሬ 400 ዓመቶች እና የከዛሬ 500 ዓመቶች። ይሄኛው ግን በጣም በግል ግን ነው። እንደ ሂጅራ አቆጣጠር በ127 ሂጅራ ላይ ነው የተጻፈው። እንዴሮፕ 743 ላይ ይጻፋል። ይሄ ማለት ይወላችሁ እስልምና በነብዩና መሐመድ ሰለላሁ ዐለይሂ ወሰለም ከተነገረ ኦልሞስት ከመቶ ዓመት በኋላ ማለት ነው። ይሄ ባህረ ወጭ ግን ይሄንንም ሆነ አሁን ይታያል። ባህረ ወጭ እየተጻፈ ነው በ7ኛው ክፍል ነው። ከባድ ነው። ኤልያስ ይጨርሰው ግን በጣም ከባድ ነው። ማለት ይሄንንም አሁን ያለውንም ቁርአን በታመጡ ተኩል ምንም ልዩነት የለውም። እድሜውን ነው የሚነግራችሁ። እሺ ያንን ደግሞ ልዩነት እንዳይኖር የሚያደርገው ይሄ ቅዱስ ቁርአን ነው። ማውጫ አረብኛው ፊደል 28 ነው። እያንዳንዱ አሊፍ ስንት ተጽፏል? ቁርአን ውስጥ ባእ ስንት አለ? ታ ስንት አለ? ምን ያህል ጁዝ አለ? ምን ያህል አያቶች አሉ? ምን ያህል ሱራዎች አሉ? እያለ እንዳለ ይሳተፍ ከዛ ላይ 400 ነው። عدد الرفوم عدد كلماته عدد تنزيله هو اللي مستمر تنزيله مالك الرسول صلى الله عليه وسلم جبريل عليه السلام يذلاچو برضو سنت دي استمراچو بيقول عندنا عايز سنت دي استمراچو نا يافل بيقول اندال حساب عنده يقول كزاري 450 دي يتصاف يتصاف بحر الرشي بحر الرشي ايه تفسير نو كتاب واحد يبالا ليه المسلمو كالندر نو ايه قبلة متقمي كومباس محل لاچو كعبا ناچ عالم لا 12 كفولات استرونوموچن علماوچ يا عالم امبرت كعبا مهونن كزاري 350 عامتو فيت اسكنتا اونم ساينستو جي بي اس نا سات لاي زيزت يلن اسكنتا ليلا نتل يا علماچن امبرت كعبا مهونن ادرا هارون لا يسيف علماوچ نبرو مفتيش نبر قران بجاچي سفن نبري لناچو يصاف كزاري 250 نبر ላይ በጣም በጣም አድርጌ አመሰግናለሁ። በጣም ብዙ ነገር ነው የሚነግራችሁ ኤልያስ እዚህ ከመጣችሁ። ይኸውላችሁ የሰፈር መኪና ግርግር ነው የሚባለው። መኪና ግርግር ማለት እቺ እንደዚህ የሚሰፈይ ነው። ግርግር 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 በሚልበት ሰዓት መኪና ግርግር አሏትና ድሬ የፍቅር አውራ መጋላ ከዚራ ሀረር ሀረር ለሰውማች አገሩም ይመች አቦ አቦ እንዳት ከፋ ያስኮቢ ጠፋ አብሽር አብሽር ያረር ልጅ በልተጫው ትንሽ ድሬ ሰላም ነው ሀረር አባት ማነህ የለ ምንድን የለ እንደፈለክ ምትወት ባት አገር እዚህ ካልመጣህ አባቴ ተጎርታ የምሬ ነው ምልህ ሀረር ላይ የነበረኝ ነገር ይህን ይመስላል። እስካሁን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። በሚቀጥለው ሳምንት በተመሳሳይ ሰዓት በሌላ ቦታ እንገናኝ። ያው ማድረግ ያለባችሁን አትረሱም ብዬ ተስፋ አደርጋለሁ። ሼር አድርጓት፣ ሰብስክራይብ ማድረጋችሁ አይረሳ። የደወል ምልክቷን ተጫኑ።